ከትንሽ ጊዜ መጥፋት በኋላ ተመልሼ መጥቻለሁ። ላሉ ነገር ለእናንተ ሰብስክራይብ ማድረግ ነው። ሰብስክራይብ ያደርጋችሁ ወደ ቪዲዮ ያማል እንዴ? ይሶዬ ምንድነው እንደዚህ እረጨኸኝ? ያማል እንዴ? እያያት ነገም አይምሮ ይላም እንዴ? ቆይ አንተንማ እገልሃለሁ። እሺ ታለ ልክ ልብሴን እንዳበላሸው አንተ ነው እዚህ ውሃ ውስጥ ጨምቄ ምጥል። እኔ ኮጆ ማን እንደሆንኩ አታውቅም። እሺ ቆይ እንደውም በሩን ትከፍቷል። ክፈቶ እኮ ነው የምልህ። አታማም እንዴ? ልብሴን እኮ እንደዚህ ሁለት ዓመት ሙሉ ስለብሶ የነበረው ልብስ ነበር። ወይኔ ጉዴ! እሺ አሁን ይህን ልብስ አሁን እንዴት ነው የማጸደው? በሩን ክፈቶ እያልኩ ነው። አሁን በሩን ክፈቶ ክፈቶ በሩን እያልኩ ነው። አንተ አትሰማም እንዴ? ከመጣው ግን እገልሃለሁ። መኪናውን ሰብሬ ነው የምገባው። ክፈቶ እያልኩ ነው በሩን። እንዴ ለምንድን ነው ቆይ በሩን የከፈትክልኝ? እኔ እኮ ዝም ብዬ ነው ስቀባጠር የነበረው። ማለቴ በቃ እኔ ፕራንክ ምናምን ማድረግ ስለፈለግኩ ነው። እባክህ አንድ እድል ስጠኝ ጌታዬ፣ እባክህን በሩን ክፈትልኝ። እኔ እኮ በቃ እኔ የምሬን እኮ አይደለም። ወይኔ! ኧረ በሩን ክፈተው። ወይኔ ኮጆ፣ መቼ ነው የሚቀናኝ? እኔ ግን ሄሎ ኮጆ፣ አሁን እየመጣሁ ነው፣ በመንገዴ ላይ ነኝ። I've been around the world, seen a lot of girls, doo doo poopa, all crazy girls. See me, my only one chioma, oh pretty gun, tacha, lagidi gun, tonto, she got a gun. Yikrta kudu, ayati microphone atach. Beta kristianus musical nantis satna bera microphone atachu. Enna demu ahun ayati imbastana tudo hospital musa dadlabin. Kagunna mohoni imichi lai maslanyim. Kojo, you too, get sense, you know. Okay, after we not sure because it's a kid, Charlo. So, you can't tell us, let's all do my girl, Charlo. አይደለም ምንም መሰለ ፕራንክ እየሰራው ነበር። እኔ በፕራንክ በጣም ጥበብ ያለኝ ሰው ነኝ። ፕራንክ ታደርጋለህ? ኦ ይቅርታ አላወኩም ነበር። ዩ ሞመንትስ ሌተር ኮጆ ዩ ቱ ሆሙ ቱ ዘ ዱ ጌት ሰንስ ዩ ኖ ካም ዩ ኦን ዘ ፎርም ቲንግስ ዌር ዩ ኖ ቢ ዞር በል ከዚህ። ምን ማድረግ አለብኝ አሁን? ከዚህ ውሻ ለማለፍ እዚሁ ልግደለው እንዴ? ወይም ድንጋይ ልወርውርበትና ማምለጥ እችላለሁ። ወይኔ አሁን ከዚህ ውሻ መለጥኩ። ነገር ግን እንደዚያው አሯርጦኝማ መፍራት አልነበረብኝ፣ መግደል ነበረብኝ ይህንን ውሻ። ምን አይነት ጣጣ ነው እናራችሁ! ይህ በጣም ነው የሚያናድደው እኮ። Yeah, I used to love my sisters. Yeah, used to get them on the fire. Yeah,
አንተ ጓደኛ በለጠ ምን ሆኖ ነው ቀደም ፌንት ይወደቀው መንገል ላይ? አይ ተውኝ እስኪ በእናት የሱ ነገር ገና ማያመጣብን ነገር እኮ የለም። እና ምን ሆነ ይያልከኝ ነው ታዲያ ዛሬ? ፍቅረኛዋን ቤቲን አወካታ እሷን እኮ ነው ያለ ሜካፕ አይቷት በቃ አበደ በቃ በእናት አሁን በቃ ፌንት ከበላበት ራሱ አልተነሳም ሆስፒታል ኮማ ውስጥ ነው። ዮው ቤብ የተገናኘን ከሳምንት በፊት እንደሆነ አውቃለሁ እና ገርል ፍሬንድ እንድትሆኝም ለመጠየቅ በጣም እንደፈጠንኩ ይገባኛል። ግን እድል ከሰጠሽኝ እምላለሁ አልጎዳሽም መቼም አልጎዳሽም። ኮጆ እኔም እኮ እወዳለሁ እና እርግጠኛ ነኝ ታታሪ ሰው እንደሆንክም አውቃለሁ። ደግሞ እኮ ቆንጆ ነህ ተመልከት። ለገርል ፍሬንድ ክለብ ስትተዋወቅ ሁልጊዜ ምን አደርጋለሁ። ኦኬ ቤብ ገብቶኛል ገባኝ። እሻው የምትፈልጊውን ጠይቂኝ የምትፈልጊውን ማለት ነው። በመጀመሪያ የምትኖርበትን ማወቅ እፈልጋለሁ እና ወደ ቤትህ እንድትወስደኝ እፈልጋለሁ። ቤብ ታዲያ ምን ችግር አለው? ይሄ አሁኑን ወስድሻለሁ። ብቻ አንቺ አንድ ደቂቃ እስኪ መጣሁ። ሄሎ አቤ የት ነህ አሁን? አቤ